ገመዱን አሳየኝ እንተሳሰረው በሚል ርዕስ የሳምሶንንና የደሊላን የፍቅር ጨዋታ ሳምሶን እግዚአብሔር የሰጠውን ክብር እንዴት ባለማስተዋል በደሊላ እንደጣለው አብረን በግጥም ውስጥ እንመለከታለን። እግዚአብሔር ደግሞ በዚህ ውስጥ የሚተውልን ነገር አለ። በጌታ ስም አነባለሁ እንደዚህ ይላል። ኩላሊቴን በልተህ ልቤ ቀርቶልሃል። የኔ ፍቅርን አለኝ ልቤ ተጠምቷል። እኔም ክርስቲያን ነኝ ምን ያስፈራሃል? ዋላ የውሃን ምንጭ እንደምትናፍቅ በእኔ ተናፍቀሃል። አንድ ጥያቄ አለኝ ልብህ ይወደኛል? እኔስ ካንተ ውጭ ወንድ አስጠልቶኛል እያለች ደሊላ ለሳምሶን ስትነግረው በሴት ተወደደ እንዴት ይችላል ይለው። የምትወጂው ነገር ንገሪኝ ምንድን ነው? የትኛ ቤት አለ? ሴት ማለት አንቺን ነው። ቢላት ወደ ጓዳ ሄዳ ለታሲዘው ወታደር አስቀምጣ ኖሮ ሰው ያላየው በሉ ተጠንቀቁ አይኑ ነው የሚቀድመው ብላ ተመለሰች። ሳምሶን እወድሃለሁ። ገመዱን አሳየኝነት ተሳሰረው የፍቅርን ጨዋታ በዚህን ጀመረው ብትለው ደሊላ ወነቷን መሰለው የቅባቱ ሚስጥሬቱ ጋ ነው ያለው ነዝነዛ ነዝነዛ ውስጡን ስትበላው አንበሳ ገንጥሎ ማር እንዳልወሰደ ባህያ መንጋጋ ሽውን እንዳልናደ ያን ሁሉ ቀበሮ አስሮ እንዳለቀቀ የሚቀርበው ጠፍቶ ጀግና እንዳልተባለ ዛሬ በደሊላ ጉልበቱን አጨደው ህዝቡን ለፍልስጤም ጭፍራ አጋለጠው አለማዊ ወዶ ክብሩን አቀለለው ቢለምን አልሆነም ቀድሞ መች ገደለው እንዴት ይመስልሃል? ዛሬም እየዋለ ቆንጆ ባየ ቁጥር ልቤ ከደወለ የሙሴን ህግ ይዞ ኢየሱስ ካከረረ አይቶ የተመኘ ተኛ ከተባለ ታዲያ ማን ያመልጣል ጸጋው ካልሸፈነ? ያው ልቤን ታዘብኩት አልሰማ ስላለ አረ እንዴት አርጎ ነው እንዳያየ ማለ አይኑን አሰልጥኖ በኪዳን ያሰረ ሚስጥር እንዲነግረኝ ረዮ ቤት አለ መቀደስ ፈልጌ በልቤ ከሌለ ሰውን አስደስቼ እግዚአብሔር ካዘነ የተነገረውን ልቤ ከቀየረ ኢዮብ እንዴት አርጎ አይኑን ከለከለ? ያው ልቤን ታዘብኩት አልሰማ ስላለ እንዴት ነው የሚቀጣ ያውራ የተማረ ስንቱን ጀግና ዛሬ ስንቱ ቆንጆ ጣለ ጸጋ የሸፈነው ከርኩሰት ተለየ በቁልምጫ ቃላት ዮሴፍን ስጠራ ልቡን ሳያኖራት ስራውን ሲሰራ አንድ ባንድ ስታወልቅ ስትጥል በተራ ዮሴፍ እያዘነ ጌታውን ሲጠራ ላዩ ተጠማጥማ ስትለውን ተኛ ጨርቁን ጥሎ ቢሸሽ ሚስጥር ንገረኛ ብለው ያኔ ገና በሰላም ስተኛ ከርኩሰት እንዳመልጥ አቅም ሁንልኛ ያልኩት ልመናዬ ይዞልኝ ክፉኛ ገፍትሮ ሲያወጣኝ ከቤቷ ሳልተኛ ታዲያ እንደምንድነ የዛሬው ተረኛ መቼም ያለ ጌታ አንዘልቀው እኛ የእግዚአብሔርን ቃል ካልሰማነውማ እንደ ቃሉስ ካልኖርን ሰብከን በፉከራ ልብ እየከጀለ ምላስ ቢል ጾመኛ አለው ሲል ሲጠራ ልቡ ከዳተኛ ስንቱ ተመልሷል የቱ ጋነነኛ ይዞልን ነው እንጂ ከልክሎልን ለኛ በቆንጆ ቢፈተን ማን ይሆንም አይተኛ ልቡን ለደሊላ የማይሰጥ ሀቀኛ አፍሮ ለመጠቅለል በስጋው ተጣድፎ ሹሩባ ቢሰራ ጸጉሩን አስረዝሞ ጌታን ካልታዘዘው ምን ሊጠቅመው ደግሞ ዳዊት ይድገም እንጂ ከወንጌል ቀንሶ ሲፈልግ በወንጌል ገድሉን ጨምሮ ራሱን ሊወጋዩት ጦሩን መሶ በዚህ ዘመን ዛሬ ጌታን እናክብረው ሁሌም እየሞትን እሱን እንኖረው በገነት ለመኖር እድሉ አሁን ነው እንዴት ይመስልሃል? ይሄ ዛሬ ያለው መልኩን ቀየረ እንጂ የለየ የታየው እንደው ሞት ይሻላል ኢየሱስ ከሌለው ምርጫ ውስጥ አትግባ መንፈስህ ካላየው ልጅ እንኳን ሲወለድ ሰዓቱን አውቆ ነው ያለ ጊዜው ቢኖር እድሜው የሰዓት ነው ቆይስቲ ያሁኑን እንዴት ልጀምረው ሁለቱም ባንድ ስም ቤቢ ተባበለው አሜሪካን መምጣቴን ጉድ እንዳይ ነው ዛሬ ዛሬውማ አገር ቤትም ያው ነው ጌታ የሚሰጠው ሶስት ቪ ያለው ነው ቪላ ቪዲዮና ወልቦን ካላየው ከዚህ ውጭ ማሰብ ዘንድሮ ነውር ነው ተቀላቅሎብናል የትኛው እውነት ነው ሃኒኮን አፈከኝ ስንት ጊዜያችን ነው ጠዋት ቁርስ በልተው ከሰዓት ስታየው እስኪጋቡ ድረስ ሽር ጉድ ብቻ ነው አንቺም ተጠንቀቂ ወንድየውም ጉድ ነው ሁለቱም ደላሎች የዋህ ሊበሉ ነው እባክህ ጠብቀው ህዝቡ እኮ ያንተ ነው ቅባቱን ለማስጣል የወጣው ብዙ ነው አንተ ካረዳህን ማን አለ የምናውቀው ብቻ ከደሊላ ረስተን ጠብቀው ሰይጣን ውስጡ ገብቶ ፍቅሩን እንዳይነጥቀው እንከተል አንተም
መሪው መንፈስህ ነው። አለዚያ ግን ጌታ ህዝብህ ተስፋም የለው የሚያመረው በመሃል አንተ ስትኖር ነው። በል ክብርህን እንዴ ያለሙስ ካንቱ ነው። አምላኬ ባካ አስበኝ ላንድ አፍታ ካጢያት ጋር ሲጫወት ሳይመስለኝ ሊታጣ አፍቃሬ ለካ ተስማምታ የማታ ያፈቀረች መስላ ሚስጥር እስካወጣ እስኪመስለኝ ድረስ ካምላኬ ሷበልታ ደልላ ልትገድለኝ አይኔን ብታወጣ ለብዙ ዘመናት ያው ባሪያ አድርጋ ሞትን እንደፈልግ ብታደርግ ደሊላ ለምንሃለሁ አምላኬ ሆይ ስማ እድሜ ያለምንህም ኃይሌን መልሰና በህይወቴ ካረኩት ይልቅ ይብለጥልኝ ትልቁን አዳራሽ ስገፋው ጣለልኝ ጣላቴ ልበቀል ታሪክ ይስፈረልኝ ደሞዜን በሰማይ ክብር ለውጥልኝ በቀድሞ ዘመኔ መቻንተን ሰማው ስራዬን ዘንግቼ ጣላት መንደር ስገኝ መጫወቻ ሆኜ ሲስቅ ሊያዋርደኝ የአደራ ህዝቤን ከእጄ ላይ ሊያስጥለኝ ጸሎት የምትሰማ መንፈስ ቅዱስ ሆይና እድሜ ያለምንህም ቤቱን ልናድና ጣላቴን በህንፃው ድንጋይ ልግደልና ደሊላን በእጥፍ ልበቀላትና ሞቴን እዛው አርገው ጣላቴን ላዋርደው ከፈቃድህ ውጭ መኖር ለማይጠቅመው አንድ ቀን ፈቃድህን አድርጌ እንዳልፈው ስሜን በላይ መዝገብ እምነቴ ያጽፈው ይበቃል ዘላለም ህያው መሆኔ ነው ገብቶኛል አውቃለሁ ኢየሱስ ማህሪ ነው ኃይልህን ላንድ ቀን ለምኜ ካገኘው ቀጣዩ ኑሮዬን ሰማይ ልጀምረው በልጣለው ህንፃው ይኸው መግፋቴ ነው ሞት ቅጣት ከሆነ አብርሃም የት አለ የህያው አምላክ ነኝ ብሎ ራሱን ካለ የነ ዳንኤል አምላክ የሙታን ያይደለ ከእርሱ ጋር ብንኖር እረፍት እኮ አለ ታዲያ በእኔ ማረፍ እርሱ ከከበረ በዚህ በመድር ላይ ስራው ከቀጠለ ቀን ሳለ ከረጥኩኝ ጌታን ከገለጥኩኝ በተሰጠኝ እድሜ ምናን ካተረፍኩኝ ጣላቴን በእጥፍ በሞቴ ካጨድኩኝ ለምን ፈራለሁ ምሰሶ የት ጋ ነው ልበቀል ጣላቴን ላሳየው ጉልበቴን ለሁለቱ አይኖቼ በርስማ ጸሎቴን እድሜ ያለምንህም ካገኘው ኃይልህን የሰማዩን እንጂ ድንኳን ያልሆነውን ፈጥኜ ላየው ነው ኢየሱስ የሰራውን በላይ ላገኘው ነው ዛሬ የሸሸው መገለጡን ሰምቶ ፍጥረት ሲጠብቀው የኢየሱስን መምጣት ስንቱ ሲናፍቀው እችን እስክፈጽማ ትምጣት በለው ዓለምና ሞላው ቢጨመር ላይ ጠቅመው ሞኝ ሆነ እድሜህን እዚህ ከመትፈጀው አንድ ጋነት ጠማ ይኸው በደጅ ነው በላይ ከተጻፍኩኝ የምድሩ ምኔ ነው ያብርቱ ጀግና ሰው ዛሬ የት ነው ያለው ደሊላ ፈልፍላ ተራ ስታደርገው ገብቶኛል በደሌ መልሰው አመሌ ላድን ተፈጥሬ እንደዚህ መዛሌ እዚህ ጋ አቁሞ ተቀይሮ ገድሌ ለተፈጠርኩለት ህዝቤ ይሳካለት ጠላቱም ሰብሬ አርነት ይምጣለት ህንፃውን ስገፋው ያንተን ትልቅነት ከድሮ በሚበልጥ በታምራት ህይወት ጠላቴን ስበቀል ለህዝብህ ነፃነት ስለ እውነት ልለፍ አብርሃም ባለበት በቃ ደናውኑ መርጫለው ህይወት ክብር ሲገለጥ ተያይተን ፊት ለፊት እሱን እንድናከብር ጥሏት ይችን ዓለም በሞት ድል ተነስታ ተሸንፋ የለም ሞት ሆይ መውጊያ የታል ኢየሱስ ሰብሮታል የሞት ኃይል ኃጢአት በመስቀል ተውጧል እግዚአብሔር በመረት ግርግዳውን ነዷል በህይወት ከገደልኩት የሞት እጅግ በልጧል እግዚአብሔር ይመስገን ታሪክ ይደገማል ኢየሱስ ጌታ ነው እንዴት መኖር እንዳለብን በዚህም ዘመን እግዚአብሔር እውቀትን ያብዛልን ሽመልስ ነኝ ከቦስተን ጌታ ይባርካችሁ